አስተማማኝ አገልግሎት በመስጠትና ለደንበኞች ደህንነት ቅድሚያ የሚሰጠው የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ ተደራሽነቱን በማስፋት በአፍሪካና በዓለም አቀፍ ደረጃ ተመራጭ ሆነ ግዙፍ የመንግስት የልማት ድርጅት ነው። አየር መንገዱ ስኬታማና ተመራጭ እንዲሆን ውጤታማና የተሳለጠ ተግባራትን ከሚያከናውኑ ተቋማት መካከል ደግሞ የኢትዮጵያ ሲቪል አቪዬሽን ባለስልጣን አንዱ ነው። ባለስልጣኑ ሀገር አቀፍና ዓለም አቀፍ በረራዎች በስኬት እንዲከናወኑ ከአየር ትራፊክ ቁጥጥር ጀምሮ እስከ አውሮፕላኖች ደህንነት ጥበቃ ስራ ከባለድርሻ አካላት ጋር በትብብር ይሰራል። ይሁን እንጂ ተገልጋዮች የሲቪል አቪዬሽን ህግን ባለመጠበቅ አልፎ አልፎ የሚያሳዩት ያልተገባ ባህሪና አሰራር ያለማወቅ ችግር ስመጥሩን የኢትዮጵያ አየር መንገድ ስም የሚያጠለሽ እንደሆነ ነው በኢትዮጵያ ሲቪል አቪዬሽን ባለስልጣን የሴኩሪቲና ፋሲሊቴሽን ዳይሬክተር ደበበ ግርማ የሚናገሩት። ትእዛዝን ኢንስፓክሽንን በኤርፖርት ውስጥ ማክበር ተቀዳሚው የመንገደኞች ሪኳየርመንት ይሆናል ማለት ነው። የትኞቹን መስፈርቶች ነው ማወቅ ያለባቸው ሲባል፣ አንደኛ የስራ ቦታ ነው። የስራ ቦታ መከበር አለበት አይደለም? ዲሲፕሊን ይጠብቀን የምንጠቀምበት የምናገኘውን አገልግሎት የምንጠይቅበት ቦታ ነው። ሁለተኛ የተለያዩ ተቋሞች የሚሰጡት አገልግሎት የተለያየ ከመሆኑ ጋር ተያይዞ ሊያግዘው የሚችሉትን መረጃዎች የለጠፍናቸውን በተለያየ ሚዲያዎች የምናወጣቸውን የማየትና የመገንዘብ ግዴታ አለበት። ከዛ በዘለለ ደግሞ ይረዱ የተወከሉ የተቀመጡ ሰዎች አሉና የከስተመር ሃንድሊንግ ሰርቪስ የሚሰጡ ከነሱ ጋር በመሄድ መረጃ ማግኘት አለበት። ስለዚህ ስርዓትና ደንብን የሚሰጥን ኢንስትራክሽን የማክበር ማንኛውም መንገደኛ ግዴታ አለበት። የተገልጋዮችን ደህንነት መጠበቅ ዋነኛው የአቪዬሽን አሰራር በመሆኑ ለአየር ትራፊክ ተስማሚ ያልሆኑ ነገሮች ሲከሰቱ በረራዎች ሊዘገዩ፣ ሊራዘሙ አሊያም ሊሰረዙ ስለሚችሉ ተገልጋዮች ይህንን አሰራር ግንዛቤ ውስጥ ማስገባት ይኖርባቸዋል ያሉት ደግሞ በባለስልጣኑ የአየር ትራፊክ ማኔጅመንት ዳይሬክተር ዮሐንስ አበራ ናቸው። አውሮፕላን በተለያየ መንገድ ሊዘገይ ይችላል። የመጀመሪያው አንደኛው ወይን ሩት ማለት በሚበርበት መንገድ አዘርዋይስ መዳረሻው ላይ ያለ የአየር ጸባይ ሁኔታ ሊሆን ይችላል። አውሮፕላን ሊያሳርፍ የማይችል የአየር ጸባይ ሊሆን ይችላል። ሌላኛው እዚሁ ራሱ መዳረሻው ከዚሁ ከመነሻው ቦታ ላይ የሚኖሩ ጥሩ ያልሆኑ የአየር ሁኔታዎች ሊኖሩ ይችላሉ። እነዚህ ነገሮች ይሄ ተፈጥሯዊ ፌኖሜነን ነው፣ ተፈጥሯዊ ክስተት ነው። ይሄ ነገር እስኪጠራ ድረስ ጠብቆ ከዛ በኋላ ነው የሚነሳው። ከዚህ በዘለለ ግን አንዳንድ ቀን አውሮፕላኖች በጋራ የሚያደርጉት እንቅስቃሴ፣ ለምሳሌ እኩል መነሳት አይቻልም። እንደምታውቀው አሁን ቦሌ ባለው ካፓሲቲ በየሁለት ደቂቃ አውሮፕላን እናሳርፋለን ብለን ነው የምናምነው እኛ። አንዳንድ ቀን ደግሞ መንደርደሪያ ሜዳዎች ንጹህ ላይሆኑ ይችላሉ፣ በተለያዩ የተፈጥሮ ክስተቶች፣ ለምሳሌ የወፍ እንቅስቃሴዎች አውሮፕላኑ ላይ ይነሳ ይችላል ማለት ነው። ይሄ ዲሌ ይፈጥራል። አልፎ አልፎ ኃላፊነት በጎደላቸው የተወሰኑ ግለሰቦች ድርጊት በኢትዮጵያ አየር መንገድ ውስጥ የሚስተዋሉ ብልሹ አሰራሮችን ለመቅረፍ በቀጣይ የተሻለ አሰራሮችን ለመዘርጋት እየተሰራ እንደሚገኝ ነው አቶ ደበበ የጠቆሙት። ስርቆትና ከንብረት መጥፋት ጋር በተያያዘ አንድ ኤርፖርት መገለጫው ሊሆን እንደማይገባ ሁላችንም እናምናለን። ያ ክስተት አይከሰትም እያለን አይደለም። መጠነኛ ክስተቶች ሊከሰቱ ይችላሉ፣ እንዳሰራር ጉድለት ሆኖብን። ግን እስካሁን ባገኘናቸው መረጃ የሌለ ስማችንን የሚያጠፉ ጉዳዮች እየተስተዋሉ ስለሆነ ስማችንን ባለበት ለመጠበቅ ይበልጡንም ለማሻሻል ኮሚቴዎች አደራጅተናል። ስለዚህ ምንድን ነው አሁን የደረስንበት? አገልግሎት ስንሰጥ ትልቁ ነገር የአቅም ውስንነት የሚታይበት ሁኔታ አለ። የከስተመር ሃንድሊንጋችንን የማሻሻል ስራ መሰራት አለበት። በቋንቋ የተሻለን ሆነን ዓለም አቀፍ ቋንቋዎች የሚናገሩ ባለሙያተኞች መኖር አለባቸው። ችግሮችን ለመፍታት የሚያስችሉ ዓለም አቀፍ ፕራክቲሶችን አግባብ ላለው ተቋም እያደረሰን እንገኛለን። በዛ ለውጥ ይመጣል ብለን እንገምታለን። 2017 በተለይ አዲሱ በጀት ዓመት ላይ መጠነ ሰፊ ስራ የምንሰራበት ነው ማለት ነው። በቀጣይ ተገልጋዮች ስለ አቪዬሽን ህጉ የሚሆን መሰል አገልግሎቶችን የሚያገኙበት አሰራር ተግባራዊ የሚደረግ ሲሆን ደንበኞች ከመዳረሻ እስከ በረራ ሰዓት ድረስ የሚኖራቸውን ያልተገባ ቆይታ ለማሳጠር እንደሚሰራም ተገልጿል።